የቂርቆስ ክፍለ ከተማ በከተማችን አዲስ አበባ ከሚገኙ ክፍለ ከተሞች ውስጥ አንዱ ሲሆን በክፍለ ከተማው መንግስታዊና መንግስታዊ ያልሆኑ ተቋማትን ጨምሮ የተለያዩ ዓለም አቀፍ ድርጅቶች መገኛ በመሆኑ በክፍለ ከተማው የመንገድ ላይ የትራፊክ ፍሰት የተጨናነቀ ሊሆን ይችላል። ውድ የትራፊክ ደህንነት ፕሮግራም ከታታዮች የቂርቆስ ክፍለ ከተማ ለከተማውን ብርት እንደመሆኑ መጠን የተለያዩ እንቅስቃሴዎችን ያስተናግዳል። በዚህም ምክንያት የትራፊክ ፍሰቱ የተጨናነቀ ሊሆን ይችላል። ህገወጥ የመንገድ ላይ ንግድና የመብራት ላይ ልመና ተጨምሮበት እንቅስቃሴው ላይ አሉታዊ ተጽዕኖ እያሳደረ ይገኛል። እነዚህ ችግሮች የሚስተዋሉባቸው አካባቢዎችን አስመልክተው የክፍለ ከተማው የመንገድ ደህንነት ቁጥጥር ዲቪዥን ኃላፊ ኮማንደር ንጋቱ ጸጋ እንዲህ ብለዋል። አንደኛው ይሄ ከቡናና ሻይ ሜክሲኮ ድረስ ያለው እንደገና ከገነት መብራት ላይ አንስቶ ወደ ቡልጋሪያ መሄጃ መንገድ ላይ ብዙ የህገወጥ የጎዳና ላይ ንግዶች አሉ። በተጨማሪም እንደዚሁ ይሄ ሙዝ አትክልትና ፍራፍሬ የሚነግዱ በመንገድ ላይ ከካዛንቺስ ከኦራይል ጀምሮ እስከ ካዛንቺስ መብራት ላይ በተጨማሪም ጋዜቦ አደባባይና መስቀል ፍላወር አደባባይ አካባቢ እነዚህ የመንገድ ላይ ንግዶች የሚካሄዱባቸው ቦታዎች ናቸው ብለን ነው በእኛ በኩል የለየ ናቸው። ከዚህ ከመብራት ላይ ልመና ጋርም ተያይዞ እንደኛ እንደ ጨርቆስ ክፍለ ከተማ ሰፋ ያሉ ቦታዎች ናቸው። በተለይ ከሳን ጆሴፍ መብራት ጀምሮ እስከ ለግሃር በተጨማሪም ጉምሩክ መብራትና ገነት መብራት ላይ ሰፋ ያሉ ቦታዎችን የሚሸፍን ነው የጨርቆስ የትራፊክ መብራት ላይ ልመና ማለት ነው። የመንገድ ላይ ህገወጥ ንግድና ልመና በትራፊክ ፍሰቱ ላይ የሚያመጡትን ጉዳቶች ለመቀነስ በርካታ ስራዎች እየተሰሩ መሆኑን ኮማንደር ንጋቱ ጸጋ ገልጸዋል። እንግዲህ ያላቸው አሉታዊ ተጽዕኖ በትራፊክ ፍሰቱ ላይ በከፍተኛ የትራፊክ መንገዱን በተሽከርካሪ የሚንቀሳቀስበትን መንገድ ያው የሚዘጉ በመሆኑ የትራፊክ ፍሰቱ ላይ ከፍተኛ ጫና ነው የሚፈጥሩት። በተጨማሪም በጎዳና ላይ በሚያደርጉበት እንቅስቃሴ ላይ ተሽከርካሪዎች እንቅስቃሴ ሲያደርጉ አደጋዎች ይከሰታሉ። በተጨማሪም ያለው አሉታዊ ተጽዕኖ አንደኛ የትራፊክ መብራት ለአሽከርካሪው በሚፈቅድበት ሰዓት ላይ አሽከርካሪው መብራቱን ነው የሚያየው፣ እነሱን አይም የትራፊክ አደጋ ያደርሳል። ከዚህ አንጻር ብዙ ስራዎች የሰራንባቸው ሁኔታዎች አሉ። በተለይ ትራፊክ መብራት ላይ የሚመደቡ የትራፊክ ፖሊሶች እና እንደዚሁም ከክፍለ ከተማ የወንጀል መከላከል አባሎች ጋር በቅንጅት እነዚህ ቦታዎች ላይ መብራት ላይ የሚለምኑት የጎዳና ተዳዳሪዎች ላይ ብዙ እርምጃዎች የተወሰደበት ነው፣ ከማራቅም አንጻር ማለት ነው። አሁንም ሰፋ ያለ ስራ ይጠብቀናል። አብዛኛው የጎዳና ማለት መብራት ላይ ልመና በስፋት የሚታይበት ስለሆነ እነዚህ ቦታዎች ላይ ከወንጀል መከላከሉ ጋር አሁንም በቅንጅት እየሰራን የምንገኝ ቢሆንም አሁን አንዳንድ ቦታዎች ላይ ያሉ ክፍተቶች አሉ። እነሱን ለቀጣይ የሚስተካከሉበት ሁኔታዎች ናቸው ያሉት። በተለይ ይሄ ለጋሃር መብራት ላይ ከፍተኛ ችግር ያለ ስለሆነ ለጊዜው እነዚህን ሰዎች እናቆያቸዋለን። በኋላም ካቆየናቸው በኋላ ተመልሰው ይመጣሉ። ዘላቂ መፍትሄ ከመንግስት የሚያስፈልግበት ሁኔታ ነው ያለው። በክፍለ ከተማው ተንቀሳቅሰን ያነጋገርናቸው አሽከርካሪዎች የመንገድ ላይ ንግድና መብራት አካባቢዎች ላይ የሚስተዋሉ ልመናዎች በትራፊክ ፍሰቱ ላይ በሚያሳድሩት ተጽዕኖ አማካኝነት ለመንገድ ላይ የትራፊክ አደጋ ተጋላጭ ከመዳረጋቸው በተጨማሪ ለኮቪድ-19 ወረርሽኝ በሽታም ቢሆን የማስተላለፍ እድላቸው የሰፋ መሆኑን ገልጸው መፍትሄ ያሉትን ሀሳብ ተናግረዋል። የጎዳና ንግድ ምንም ጥያቄ የለውም። ያው ትራፊክ ላይ ችግር እንደሚፈጥር ይታወቃል። ማለት የእግረኛው መንገድ ላይ እንደዚህ አይነት ንግዶች ሲካሄዱ ሰው እግረኛውን መንገድ ለቆ ወደ መኪና መንገድ ነው የሚገባው ማለት ነው። ስለዚህ ምንም ጥያቄ የለውም። ይሄ ያው የትራፊኩን እንትን ያስተጓጉላል፣ ለአደጋም ያጋልጣል። እንደገና ደግሞ ከዚህ ባለፈ ደግሞ ይሄ ጎዳና ነጋዴዎች ፖሊስ በሚመጣባቸው ሰዓት ድንገት ነው
አንስተው ወደ መኪና መንገድ ሩጠው የሚገቡት በጣም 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 ትልቅ ችግር ያለው እዛ ላይ ነው። በጣም ማለት አያዩም መኪና የድንጋጤያቸውን ነው እቃቸውን አንስተው ሩጠው የሚገቡት በጣም ትልቅ ችግር አለ እዚህ ጋር። ከዚህ ባለፈ ደግሞ አሁን ቀደም እንደተከሽው ወደ ሜክሲኮ አካባቢ አሁን እኔ ከትራፊኩ አደጋ በተጨማሪ ለኮሮናም ይጋለጣሉ ብዬ አስባለሁ። በጣም ጭንቅንቅ ነው። መሄድ ራስ ማለፋችን በጣም ጭንቅንቅ ነው እና ለኮሮናም ያጋለጣል ብዬ ነው ማስበው። እና በዚህ ጉዳይ ላይ እኔ ህገወጥ ነጋዴዎች መንግስት እንደው በቻለ መጠን ነገሮችን አስተካክሎ በቻለ መጠን ቦታ ቦታ ቢያስይዛቸው በጎዳና ልጆች በሱ በጣም እሱም አንድ አንገብጋቢ ችግር ነው። አስቸጋሪ ነገር ነው እንዳልሽው ከኮሮናም ጋር ብታያይዥው በጣም በተለይ መስታወት አውርደሽ ከሆነ አንገታቸውን ሁሉ አስገብተው ነው እስከ መጠየቅ የሚደርሱትና ሂድልኝ ስትይ እንኳን አይሰማሽም። አንደኛ በማስትሹም እንትን ብለው ስለሆነ ምንም አይሰሙም። እሱ በጣም አንገብጋቢ ጥያቄ ነው፣ አንገብጋቢ ነገር ነው። ከአደጋውም ጋር ተያይዞ እኔ ያየሁት ነገር አሁን ከጎዳና ልጆች ጋር ሜቢ መሀል ላይ ያለው ሰው ይሰጠናል በሚል ሩጠው አንቺን ጠይቀው እንደገና ደግሞ እዛ ጋር መሀል ላይ ሩጠው ነው የሚገቡት። መብራት በሚለቅሽ ሰዓት በጣም በጣም ትልቅ የሆነ አደጋ አለው እዛ ላይ። እሱም ቢታሰብበት ትራፊኩ ላይ ያለው ተጽዕኖ ብዙ ጊዜ እየሮጡ በሚገቡበት ሰዓት ላይ ብዙዎች ሰዎች በመኪና አደጋ እየተገጩ ነው። እኛም በእነሱ ላይ በምናደርሰው አደጋ ቅድሚያ ተከለከልክላቸዋል ተብሎ የምንጠየቀው እኛ ሹፌሮች ነን። የልመና ሁኔታ እርግጠኛ ነኝ እነዚህ ሰዎች የማጣት ጉዳይ ነው እንደዚህ ልመና ሊያወጣቸው የቻለው። አሁን መንግስት ለእነዚህ ሰዎች መፍትሄ ሊሰጣቸው ይገባ ብዬ አስባለሁኝ። ነገር ግን አሁን እዚህ ጋር ምንድን ነው መሰለሽ እጦት ነው። ከቤት ያጡትን ነገር ለማግኘት ነው እዚህ ደጅ የሚወጡት። ስለዚህ እዚህ ደጅ ወጥተው ደግሞ ልመና ሲገቡ ለምን ለመናችሁ ማለትም ለእኛ አስቸጋሪ ነው የሚሆንብን። ነገር ግን አሁን እኛ መንገድ ላይ በመስታወት ሳንቲም መስጠት አለ። ያንን ሳንቲም ፍለጋ ነው እነሱ ይመጡት። አሁን ሁሉም ተሳፋሪ የሚሆኑ ሹፌሮች ይህንን ነገር ባለመስጠት ቢቻላቸው መስጠት ባለባቸው ቦታ ላይ ሄደው ምጽዋት ማድረግ የሚችሉ ከሆነ ቢያደርጉ፣ ሁለት መንግስት ደግሞ እነዚህን ሰዎችን ሰብስቦ ማስቀመጫ የሚቀመጥበት ቦታ አዘጋጅቶ አስቀምጦ እነዚህ ሰዎች መንገድ ላይ መስጠት የሚችሉ ሰዎች እዛ ቦታ ላይ ሄደው በመስጠት መንግስትን በማገዝ እኛም ከአደጋ ነገ ጥፋተኛ ተብለን ከመታሰር ነገሮችን ደግሞ እንደዚህ ከተማ ውበቷን ከማጥፋት ይልቅ እነዚህ ሰዎች ሰብስቦ ማስቀመጥ መፍትሄ ማምጣት ይቻላል ብዬ አስባለሁ። ህገወጥ ንግድ በዚህ አንደኛ የትራፊክ መጨናነቁን ያመጣል፣ ሁለተኛ ደግሞ በዚህ በአሁኑ ባለው በኮሮና በሽታ ልብሱን ወይም ጫማ ወይ የተለያየ ነገር ሲሸጡ አንዱ የነካውን አንዱ ሲነካ ያዛምታል እና እነኚህን ሰራተኞች መንግስት ወደ አንድ ፊት አድርጎ አንድ ቦታ አንድ ክልል ሰጥቷቸው እንደ ሰንዴ ማርኬት አይነት ነገር ለብቻቸው ከልሏቸው እንደዛ ቢያደርግላቸው ጥሩ ነው ላለኝ። ምክንያቱም ከፖሊስ ጋር እየተሯሯጡ እቃቸውን እየጣሉ እነሱም መተዳደሪያቸው እስከሆነ ድረስ መንግስት አንድ ነገር ቢያበጅላቸውና ቢያመቻችላቸው መልካም ነው ላለሁ። የቂርቆስ ክፍለ ከተማ አስተዳደር የደንብ ዘርፍ ቅድመ መከላከል ዋና የስራ ሂደት መሪ አቶ ማሙዬ ወንዳፈረው ህገወጥ የመንገድ ላይ ንግድ በተለይም በስራ መግቢያና መውጫ ሰዓት ላይ ከፍተኛ የሆነ ተጽዕኖ እንዳለው ተናግረዋል። ከለጋሃር መብራት ኃይል እስከ ሜክሲኮ አደባባይ አካባቢ ድረስ በግራና በቀኝ ባሉት አደባባዮች ከፍተኛ የሆነ ትራፊክ መጨናነቅና ከንግድ ወጡ ስራዎች ጋር እንዳለ ይስተዋላል። ምናልባት በአብዛኛው ጊዜ እዚህ አካባቢ ህገ ወጡ ቁጥር እየጨመረ የሚሄደው ከ12 ሰዓት በኋላና ጠዋት 12 ሰዓት እስከ 1 ሰዓት አካባቢ ድረስ ነው። ይህ አካባቢ በዚህ ሰዓት ላይ ደግሞ የኛ አባሎች በዚያ ቦታ ላይ ከስራ ውጭ በሚሆኑበት ሰዓት ነው ማለት ነው። አብዛኛውን ጊዜ የኛ አባሎች ስራ ሰዓት ላይ የሚገቡት 2 ሰዓት እስከ 11 ሰዓት ተኩል አካባቢ ነው። ምክንያቱም አብዛኞቹ የኛ አባሎች ከሩቅ አካባቢ ነው የመጡት። ከቅሊንጦ አካባቢ፣ ከሀና ማርያም አካባቢ፣ ከአየር ጤና አልፎ አለም ባንክ፣ እንደዚሁም ደግሞ ጉራራ
ላይ ወደ ጦጦ ኪዳነምህረት አካባቢ ከዛ አካባቢ ርቀው ስለቢበቱ ነው የትራንስፖርት ተቃሚ ስለሆኑ ለግላቸው ተዘጋጀላቸው ሰርቪስም ስለሌለ ከዚህ አንፃር በነዚህ ሰዓት ላይ በሚፈጠረው ክፍተት ህገወጦቹ በከፍተኛ ደረጃ እየጨመሩ በመምጣት ያን አካባቢ የትራፊክ ፍሰቱን ያዳከመውና ያስቸገረ ያተጓጉል ይገኛል። ይሄ ህገወጥ የጎዳና ንግድን መጀመሪያ ግንዛቤ እንሰጣለን። ግንዛቤ ከሰጠን በኋላ ከዚህ ድርጊታቸው ማይቆጠቡ ከሆነ ያው እርምጃ እንወስዳለን እንወርሳለን። ቀደም ለመግለጽ እንደማከልኩት ፓትሮሎች አሉ። በቀጥታ በእነዚህ በፓትሮሎች የታገዘ እርምጃ ይወሰዳል። መሃል ላይ አሁን ወደ 5 ሰዓት ተኩል አካባቢ 6 ሰዓት ላይ ክፍተቶች ነው አሉ። ስፔሻሊ 6 ሰዓት አካባቢ ምንድነው የሚደረገው? ቀጣይ ያቀርናቸው ቅዶች እንዴት መሆን እንዳለበት ያቀርናቸው ቅዶች አሉ። እኛም በጥናት እነዚህ ነገሮች ደርሰንባቸዋል። ምንድነው ያሰብነው? ያቺ ሰዓት የጧት ሺፍት የሚወጣበትና ከሰዓት ሺፍት የሚገቡበት ሰዓት ክፍተት ናት። የጧት ሺፍት ወደ ልብስ መቀየሪያ ሲሄዱ የከሰዓቱ እስከሚገባ ድረስ በዚያ መካከል ላይ ያው ተጠራርተው ካሉበት ቦታ ላይ እዚያ ኤሪያ ላይ እንደገና ተመልሰው የሚወሩበት ሁኔታ ነው ያለው። ምናልባት ደብረወርቅ ጀርባ አካባቢ ላይ አንድ የሆነ መጋዘን ነበራቸው። በጥናት ወርሰናል ያን ቦታ። ምንድነው የሚያደርጉት? በቅርብ መጋዘናቸውን ያስቀምጡና ከዚያ ኦፊሰሮችን ነው የሚከታተሉት። ኦፊሰሮቹ ክትትል ያደርጋሉ። ቦታው ነጻ በሆነ በሳለ ሚዲቲ ከዚያ ከመጋዘናቸው አውጥተው በአንድ አፍታ ዊዝን ኢሚኒት ነው የሚወሩት። በዚህ አይነት መልክ ነው ምናልባት ያን ሰዓት ላይ እናንተ ወሮ ያያችሁት ትክክል ነው። እኔም ያስኩት መረጃ አለኝ በዚያ ሰዓት ላይ ማለት ነው። ራሳችን ጥናት አድርገናል። ቀጣይ ግን ምን አይነት መፍትሄ እንሰጣለን? ያ በጥናታችን መስረት ምንድነው የምናደርገው? ጀስት ቀጣናው ሳይለቀቅ ጧት የጧቱ ሺፍት እዚያው ቀጣና ላይ ያለ ከሰዓት ያለው ሺፍት እዚያው ቀጣና ላይ እንዲቀያየሩ የማድረግ ስራ ለመስራት ቀጣይ ያቀርናቸው ቅዶች ናቸው። ህገወጥ የመንገድ ላይ ንግድ ለመቀነስ እየተወሰደ ያለው እርምጃ አስመልክተን ችግሮቹ በመበረከታቸው አካባቢዎች ላይ ከስምሪት አኳያ ምን ለመስራት ታስቧል ብለን አቶ ማሙየን ጠየቅን። ኮቪድ ከገባ ጊዜ ጀምሮ በተለይ ሜክሲኮ አካባቢ ላይ ከፍተኛ የሆነ መጨናነቅ አለና በሞንታሮ የግንዛቤ ማስጨበጥ ስራ ነው የሰራነው። አንድ ሁለት ሳምንት ያህል በተከታታይ የግንዛቤ ማስጨበጥ ስራ ሰርተናል። አንደኛ አካላዊ ርቀት እንዲኖራቸው፣ ሁለተኛ እንደገና ደግሞ ማስክ መጠቀም እንዳለባቸው እና ከፍተኛ ጥንቃቄ ማድረግ እንዳለባቸው በብሮሸር እየበተን በዚህ አይነት መልኩ የግንዛቤ ማስጨበጫ ስራ ሰርተናል። እዚያ ላይ ለውጥ ካላመጣ እንግዲህ ያው መጨረሻ ላይ እኛ ከማስተማር በኋላ ቅድመ መከላከል አድርገን ወደ እርምጃ ነው የምንሄደው። ሜቢ ከሚመለከተው አካል ጋር ተነጋግረን እነዚህ የመደበኛ ጋር ተያይዞ ያለው ችግር ከተወሰነ ጊዜ በኋላ እዚያ አካባቢ የሚቆምበት መንገድ ይኖራል የሚል ግምት አለኝ። በዓለም አቀፉም ሆነ በሀገራችን ከፍተኛ ስጋት የሆነው የኮቪድ-19 ወረርሽኝ መከላከል ላይ ህገወጥ ንግድና ልመና የሚፈጽሙ አካላት ተገቢውን እርቀት ባለመጠበቅ እንቅስቃሴ የሚያደርጉ በመሆኑ በራሳቸውም ሆነ በሌላው ላይ በሽታውን ሊያስተላልፉ ስለሚችሉ እንደ ደንብ ማስከበር ጽህፈት ቤት የታሰበ ነገር ካለ ብለን ሀሳብ አቀረብ። አቶ ማሙዬ ተከታዩም ብለዋል። ኮቪድ ከገባ ጊዜ ጀምሮ በተለይ ሜክሲኮ አካባቢ ላይ ከፍተኛ የሆነ መጨናነቅ አለና በሞንታሮ የግንዛቤ ማስጨበጥ ስራ ነው የሰራነው። አንድ ሁለት ሳምንት ያህል በተከታታይ የግንዛቤ ማስጨበጥ ስራ ሰርተናል። አንደኛ አካላዊ ርቀት እንዲኖራቸው፣ ሁለተኛ እንደገና ደግሞ ማስክ መጠቀም እንዳለባቸው እና ከፍተኛ ጥንቃቄ ማድረግ እንዳለባቸው በብሮሸር እየበተን በዚህ አይነት መልኩ የግንዛቤ ማስጨበጫ ስራ ሰርተናል። እዚያ ላይ ለውጥ ካላመጣ እንግዲህ ያው መጨረሻ ላይ እኛ ከማስተማር በኋላ ቅድመ መከላከል አድርገን ወደ እርምጃ ነው የምንሄደው። ሜቢ ከሚመለከተው አካል ጋር ተነጋግረን እነዚህ የመደበኛ ጋር ተያይዞ ያለው ችግር ከተወሰነ ጊዜ በኋላ እዚያ አካባቢ የሚቆምበት መንገድ ይኖራል የሚል ግምት አለኝ። አመራሩም ይህን ነገር ግንዛቤ እየወሰደ ያለበት ሁኔታ ነው ያለው። ህገወጥ የመንገድ ላይ ንግድና ልመና በትራፊክ ፍሰቱ ላይ አሉታዊ ተጽዕኖ እያሳደሩ በመሆኑ አጠቃላይ ችግሩን በመቅረፍ ረገድ የተለያዩ ስራዎች መሰራታቸውን የገለጹት የስራ ኃላፊዎቹ ለዘላቂ መፍትሄ ባለድርሻ አካላትን ህብረተሰቡን ጨምሮ በኃላፊነት መንፈስ መፍትሄዎቹ ላይ ሊንቀሳቀሱ ይገባል ብለዋል። እንደ አጠቃላይ እንግዲህ እነዚህ ነገሮች ከጊዜ ወደ ጊዜ እየጨመሩ ናቸው ያሉት። የትራፊክ ፍሰቱም እንደ አዲስ አበባ ደረጃ ስናየው ከጊዜ ወደ ጊዜ ነው እየጨመረ ያለው። በዚህ ህገወጥ ልመናና ህገወጥ የመንገድ ላይ ንግድ የተነሳ ከፍተኛ የትራፊክ ጃም የሚፈጠርበት ሁኔታ ነው ያለው።
ስለዚህ አንደኛ እነዚህ ህገወጥ የትራፊክ መብራት ላይ የሚለምኑ ሰዎችን በዘላቂነት መፍትሄ ለመስጠት ከመንግስት ጋር ብዙ መሰራት ይጠብቃል። አንደኛ በትራፊክ ፖሊስም ብቻ ወይም በወንጀል መከላከሉ ብቻ የሚሰሩ ስራዎች አይደሉም። አሁን ከጊዜ ወደ ጊዜ ነው ቁጥራቸውም እየጨመረ ያለው። ስለዚህ እነዚህን ሰዎች ወዝዶ ህጋዊ እርምጃ ለመውሰድ በጣም አስቸጋሪ ከመሆኑ አንጻር ከመንግስት ጋር ሰፋ ያለ ጥናት ተጠንቶ እነዚህ ሰዎች የሚቆዩበት መንገድ እና የሚለወጡበት መንገድ መፈጠር መቻል አለበት። ሁለተኛ እነዚህ ህገወጥ የጎዳና ላይ ንግድ የሚነግዱ ሰዎች ጋርም ተያይዞ ለነሱም በቂ ቦታ መዘጋጀት አለበት እንደ መንግስት የምንለው ማለት ነው። ቀደም እንዳልነው የትራፊክ አደጋው ከጊዜ ወደ ጊዜ እየጨመረ በመምጣቱ በሰዎች ላይ በሰው አካል ላይ ጉዳት እየደረሰ ነው ያለው። ከዚህ አንጻር እነሱንም በዘላቂነት መፍትሄ ለመስጠት አቋያ ከመንግስት ጋር ብዙ ስራዎች መሰራት አለባቸው የሚለው ነው። በአጠቃላይ መስጠት የሚችል ማንኛውም የአዲስ አበባ ነዋሪ የህገወጥ ነገር የመኮንን ባህሪ እንዲኖረው እኛ ግንዛቤ ማስጨበጥ ስራ እንሰራለን። ሁሉም ይመለከተዋል፣ የማይመለከተው አካል የለም። ምክንያቱም ሜክሲኮ በተለይ ስፔሻሊ ሜክሲኮ አሁን ሁሉም የተላለፈበት ስለሆነ ሁሉም አካል ይመለከተዋል። እኛ እየሰራን ያለነው ምንድን ነው ከባለድርሻ አካላት ጋር አሁን በተለይ ከፖሊስ ጋር፣ ከመንገድ ትራንስፖርት ጋር፣ ከነዚህ ጋር የጋራ እቅድ አቅደን በቀጣይ 2013 ፍጹም የማጽዳት ስራ እንሰራለን የሚል እምነት አለን። ስለዚህ ትራፊክ ፖሊስ አለ፣ ፌዴራል ፖሊስ አለ፣ አዲስ አበባ ፖሊስ አለ። ከነዚህ ጋር ከሚመለከተው ሌሎች ባለድርሻ አካላት ጋር በመሆን ያን አካባቢ ለማጽዳትና በእቅድ ተሳስረን የምንሰራበትን መንገድ እንቀይሳለን የሚል እምነት ያለኝ። ስለዚህ ማንኛውም ህገ ወጥ ነገር ከከተማችን እንዲጸዳ፣ ከተማችን ውብና ጽዱ እንድትሆን ሁሉም አካል ሁሉም ኢትዮጵያዊ የሚመለከተው ስለሆነ ሁሉም መታገል አለበት የሚል መልእክት ነው ያለኝ። ውድ የትራፊክ ደህንነት ተከታታዮች፣ የትራፊክ ፍሰቱን የሚያጨናንቁትን የመንገድ ላይ ህገ ወጥ ንግድና ልመና ጉዳትን በመረዳት የሚመለከታቸው አካላት በጥምረት በዘላቂ መፍትሄ ላይ ሊሰሩ ይገባል እያልን በተከታዩ መልእክት ተሰናበትን። ሰላም። ዋናው ትልቁ ነገር መንገድ የተሰራው ለአሽከርካሪዎች ነው እና ወይም በጎዳና ላይ ለሚተላለፉ እግረኞች ብቻ ነው እንጂ ለህገወጥ ንግዶች አይደለም። ዋናው አስፋልት የሚሰራው ወይም ጎዳና የሚሰራው። ከዚህ አንጻር እነዚህ ህገወጥ የመንገድ ላይ ንግድ የሚያከናውኑ ሰዎች አማራጭ ቦታ አግኝተው የተሰጣቸው ቦታዎች ከመስተዳድር ጋር ተነጋግረን የሰጠናቸው ቦታዎች አሉ። ከዚህ በፊት በነዛ ቦታዎች ላይ ብቻ እንዲጠቀሙ ማድረግ ነው። ምክንያቱም አንደኛ በእነሱም ላይ ጉዳት እየደረሰ ነው፣ በሌላ በተጨማሪም ደግሞ በአሽከርካሪዎች ላይም እንደዚሁ ከፍተኛ ጉዳት እየደረሰ ነው ያለው እና ከዚህ አንጻር ራሳቸውን ከዚህ ቦታ ላይ አንስተው በሚሰጣቸው መደበኛ በሆነ የንግድ የሚያከናውንበት ቦታ ላይ እንዲነግዱ ነው። ሌላው እነዚህ በመብራት ላይ የሚለምኑ የጎዳና ተዳዳሪዎችን በተመለከተ ቅድም እንዳልኳቸው ዋናው አሽከርካሪው ነው እዚህ ቦታ ላይ ለእነዚህ ለጎዳና ተዳዳሪዎች አሽከርካሪው የሚሰጣቸው ክፍያ ወይም የሚሰጣቸው እንትን ስላለ ከዛ መታቀብ አለበት። ምክንያቱም አንደኛ እነሱም በሚለምኑበት ሰዓት ላይ ጉዳት ይደርስባቸዋል፣ ሁለተኛ ደግሞ በትራፊክ ፍሰቱ ላይ እንቅፋት ይፈጥራል። ዋናው ትልቁ ነገር አሽከርካሪው ይህን ነገር ልግስናውን በተገቢ ቦታ ላይ መለገስ ይገባዋል። በዛ ብቻ ላይ የሚለግስ ከሆነ እነዚህ ጎዳና ተዳዳሪዎች የሚያገኙት ነገር ስለሚያጡ ብዙም እንደዚህ የትራፊክ መብራት ላይ ልመናው ሊያቆም ይችላል። በተጨማሪም እነሱንም እዛ ቦታ ላይ አደጋ ስለሚደርስባቸው ከዚህ ቢታቀቡ የሚል ነው እንደ መልእክቴን ማስተላለፍ። Just a minute.